በዘልማድ ያሉ አመለካከቶችን በመለየትና ወንዶችን አጋር በማድረግ የህፃናትና የሴቶችን ጥቃት መከላከል ይገባል ተባለ። በሀገር አቀፍ ደረጃ የወንዶች አጋርነት ስትራቴጂ ሊዘጋጅ እንደሚገባም ተመላክቷል። ህይወት ኢትዮጵያና ኦክ ፋውንዴሽን በጉዳዩ ዙሪያ በጋራ ያዘጋጀቱን ውይይት ባልደረባችን አቢ ፍቃዱ እንደሚከተለው አዘጋጅተዋለች። በህፃናትና በሴቶች ላይ የሚደርስ ጾታዊ ጥቃትን ለመከላከል የመገናኛ ብዙሃን ሚና ምን መሆን አለበት በሚለው ዙሪያ ህይወት ኢትዮጵያ ከኦክ ፋውንዴሽንና ከተለያዩ ባለድርሻ አካላት ጋር በጋራ በመሆን ውይይት አድርጓል። በተለይም በሀገራችን የሚገኙ መገናኛ ብዙሃን የወንዶችን አጋርነት ጾታዊ እኩልነትን በጠበቀ መልኩ ለሚያሰራጫቸው ዘገባዎች ትኩረት በመስጠት መስራት እንደሚገባቸው በውይይት መድረኩ የተገለጸ ሲሆን በመድረኩ ከሴቶችና ህጻናት ሚኒስቴርና ከተለያዩ መገናኛ ብዙሃን የተውጣጡ ተሳታፊዎች ውይይት አድርገዋል። የህይወት ኢትዮጵያ ዋና ስራ አስኪያጅ አቶ ጌት አለም ካሳ የውይይቱ ዓላማን አስመልክተው እንደተናገሩት በዘልማድ ያሉ አመለካከቶችን በማስቀረትና የተዛቡ አመለካከቶችን በመቀየር ሚዲያው ትልቅ ሚና ይጫወታል ብለዋል። እና በራሳቸውም እንዲሰሩ ማድረግ ነው አንዱ ይሄ ነው። ሁለተኛው ዛሬ ከሚዲያዎች ጋር ነው እየሰራን ያለ ነው። ሚዲያዎችስ ሮላቸው ምንድን ነው? ምንድን ነው ሊያደርጉ የሚገባው? እኛ ኤክስፒሪየንሳችንን ነው ሼር እያደረግን፣ ምናልባት ሰዓት ካለን በኋላ ላይ የእኛን ኤክስፒሪየንስ አንዱ ስኬጁል ውስጥ የተያዘ ነው። ስለዚህ የእኛን ኤክስፒሪየንስ እንሰጣለን። እኛም ከተለያዩ ሀገሮች ያመጣነውን በኢትዮጵያ ኮንቴክስት አድርገን ነው እና ሌሎቹስ ምንድን ነው ከኛ ሊወስዱ የሚችሉት? ሌሎቹስ ምን የተሻለ ነገር አላቸው? ሚዲያዎችም ሪሶርሱ አላቸው። ሚዲያው እጃቸው ላይ ነው ያለው። ምንድን ነው ሊጠቀሙ፣ ምንድን ነው ሊያደርጉ የሚችሉት? ምክንያቱም ኢሹ ማነው፣ ጉዳዩ ሲሪየስ ነው፣ አንገብጋቢ ጉዳይ ነው። ስለ ህጻናት ጥቃት፣ ስለ ህጻናት መከላከል ስናወራ ወይም ስለ ስርዓተ ጾታ እኩልነትና ስለ ስርዓተ ጾታ የምናወራ ከሆነ አንገብጋቢ ኢሹ ነው እና ሁላችንም መንግስትም አሉ፣ የመንግስት ሰዎችም አሉ። ሚኒስትር ኦፍ ውመን ችልድረን አፌር የራሱን ስራ እየሰራ ነው ያለው። በበቂ ሁኔታ እየሰራ ነው ወይ? ይህ ሁሉ በደንብ መታየት መቻል ያለበት። ከአዲስ አበባ ዩኒቨርሲቲ የትምህርትና የጥናት ምርምር ዳይሬክተር ዶክተር በላይ ሀጎስ በመድረኩ ጥናታዊ ጽሁፍ ባቀረቡበት ወቅት እንዳሉት የሴቶችን ጥቃት ለመከላከል የወንዶች አጋርነት ላይ በትኩረት መስራት ተገቢ ነው በማለት በተለይም ከጥንት ጊዜ ጀምሮ ሲወርድ ሲዋረድ የመጣውን አባታዊ ወይም ወንዶችን ለይቶ የበላይ የማድረግ አመለካከት መለወጥ ላይ ሚዲያው ኃላፊነት አለበት በማለት ገልጸዋል። ሚዲያ የማይደርስበት ቦታ አለ ብዬ አላስብም። በአሁኑ ሰዓት በተለይ ግን ለየትኛው ቦታ ምን አይነት ሚዲያ የሚለው እሱ ተለይቶ ሊሰራ ይገባል። ለምሳሌ በዲጂታል አሁን ያሉ ወጣቶች፣ ታዳጊዎች አሁን በሞባይል እና በኢንተርኔት ብዙ ኢንፎርሜሽን እየተላለፈ ነው ያለው እና እንዳውም በጣም ጎጂ የሆነውን ክፍል አይሎ እየመጣ ነው ያለው። አሁን በዲጂታል ሚዲያ የሚተላለፉ በርካታ ጎጂ የሆኑ ለህፃናት የማይመጥኑ የህፃናት ስነ ልቦና ሊጎዳ የሚችል ብዙ አይነት መረጃ እየተለቀቀ ነው ያለው። ወላጆችም ይሄንን የሚያውቁበት እድልም ኦልሞስት አነስተኛ ነው ማለት እችላለሁ። ምክንያቱም ሞባይል ከተሰጠው፣ ኢንተርኔት ላይ አክሰስ ካለው እነዚህ ያልተፈቀዱ የሚባሉ በጣም ልጆች የልጆች አእምሮ ሊያበላሽ የሚችል የሚባሉ የተለያዩ መልእክት ያላቸው ኢንፎርሜሽን እየተላለፈ ነው ያለው እና ያንን ሁሉ በማስተማር ነው ልናስተካክል የምንችለው። የወላጆች ግንዛቤ መጨመር አለብን። የልጆች ግንዛቤ መጨመር አለብን። ልዩ ልዩ የህብረተሰብ ክፍል ግንዛቤ መጨመር አለብን። ስለዚህ ሚዲያው ከፍተኛ ሚና መጫወት አለበት። የህይወት ኢትዮጵያ ስራ አስኪያጅ እንደሚሉት ከሆነ ህይወት ኢትዮጵያ የተለያዩ ዘዴዎችን በመንደፍ በተለያዩ የመገናኛ ብዙሃን ዘዴዎች ህብረተሰቡን የማስተማር ስራ እንደሚሰራ ገልጸው በዘርፉ የሚሰሩ ተቋማት የሴቶችን ጥቃት ለማስቀረት በወንዶች አጋርነት ላይ ቢሰራ መልካም ነው በማለት ጠቁመዋል። ወንዶችን አጋር ማድረግ ነው። ወንዶችን አጋር በማድረግ በህፃናት ላይ እና በሴቶች ላይ የሚደርሱ ጥቃቶችን መከላከል። ስለዚህ ያም በሁሉም ፕሮግራሞቻችን ውስጥ የሚካተት ነው ብለን ነው ምናምነውና አጠቃላይ ህይወት ኢትዮጵያ በእነዚህ አምስት መሰረታዊ የሆኑ ነገሮች ላይ ትኩረት በማድረግ በአዲስ አበባ፣ በአማራና በኦሮሚያ ክልል እንቅስቃሴ እያደረገ ያለ ድርጅት ነው። በመድረኩ ሀገር አቀፍ ጾታዊ ጥቃት ያለበትን ደረጃ በመገናኛ ብዙሃን በሚሰራጩ ፕሮግራሞች ላይ ጾታን መሰረት ያደረገ ዘገባን በተመለከተ ጥናቶች ቀርበው ውይይት የተደረገባቸው ሲሆን በሴቶችና በወንዶች መካከል ያለውን ልዩነት ለማስቀረት መገናኛ ብዙሃንና ሁሉም ባለድርሻ አካላት በእኔነት ስሜት ለጉዳዩ ትኩረት በመስጠት ሊሰሩ እንደሚገባ ተገልጿል።